የአማራ ልማት ማህበር አልማ ከሀም 1 አንድ እስከ 15 ዓ ምት የአልማ ሳምንት በተለያዩ ዝግጅቶች እንደሚያከብር አስታወቀ ተቋሙ ጉዳዩን አስመልክቶ ጋዜጣዊ መግለጫ ሰጥተዋል ጌታቸው ገደፋው ተከታትሎታል አማራ ልማት ማህበር አልማ ህዝባዊ ተሳትፎ ለዘላቂ ልማት በሚል ለክልሉ ህዝብ ማህበራዊና ኢኮኖሚያዊ ተጠቃሚነት እየሰራ ይገኛል ተቋሙ በየአመቱ ከሀምሌ 1 እስከ 15 የአልማ ሳምንትን ያከብራል የዚህን አመት የአልማ ሳምንት አካባቢ አስመልክቶ ተቋሙ መግለጫ ሰጥቷል ሳምንቱ ተቋሙ በበጀት አመቱ ያጠናቀቃቸው ተቋማት ጉብኝትን ጨምሮ በተለያዩ የበጎ አድራጎት ተግባራት እንደሚከበር የአማራ ልማት ማህበር አልማ የኮሚኒኬሽንና የህዝብ ግንኙነት ዳይሬክተር አቶ አለማየሁ ሞገስ ገልጸዋል የስራ የስራድል ፈጠራ ፕሮጀክቶች በየአካባቢው ተንቀሳቅሶ ህብረተሰቡ እንዲጎበኛቸው እንዲመርቃቸው አልፎ ተርፎም ደግሞ የበጀት አመት እቅድ አፈጻጽሙን እስከ ቀበለ ያለው መዋቅራችን ድረስ የሚገኘው አባሉ እና በጎ ፈቃደኛው ይገመግማል ያልተጠናቀቀበትን ምክንያት ይለያል በሀሳብ ያዳብራል በቀጣይ እቅዳችን ላይም ውይይት ተደርጎበትና በሀሳብ ዳብሮ መግባባትና መተማመን የምንደርስበት ሳምንት ነው የሚሆነው ከመጋቢት ወር 2015 ዓ ጀምሮ አልማ መንግስትና ህዝብ በጋራ የማህበረሰብ አቀፍ ፕሮጀክት ግበራ ቀይሶ መንቀሳቀሱና ዘላቂ የልማት ሀብት ማመንጨት የሚያስ የቢዝነስ ልማት ፕሮጀክቶችን መተግበሩ የዚህን ዓመት የአልማ ሳምንት ለየት ያደርገዋል ብለዋል ዳይሬክተሩ የቢዝነስ ልማት ፕሮጀክቶችን ይፋ አድርገናል በአስር ኦልሞስ በአምስት የዞን ዋና ከተሞች ላይ ደብረ ማርቆስ ፍኖት ስላም ጎንደር ደብረ ታቦር እና ወልዲያ ባለ ወለል ፎቆችን ይፋ አድርገናል አንዱ የደብረ ማርቆሱ ተጀምሮ ልሞስት እያደገ ነው ደረጃ ንትኑ መሰረቱም ወጥቷል ተጠናቋል ከዛ ውጭ እነዚህ የገቢ ማስገኛ ፕሮጀክቶች ናቸው ከዛ ውጭ ከአንድ ቢሊዮን ብር በላይ ወጪ የሚጠይቀው የዋንዛየና ረጅም ጊዜ የህዝብ ጥያቄ ሆነው የቆየው የዋንዛ የፕሮጀክት የዋንዛ ሎጂ የፍሎሃ ሉድና ሎጂ ፕሮጀክት በጣም ደረጃውን በጠበቀ መንገድ ግንባታው በጣም በመፋጠል ላይ ነው የሚገኘው በአሁኑ ሰዓት ሌላው የጢስ አባሌማ የውሃ ማሸግ ፕሮጀክት ነው ይሄም ኦልሞስት ፕሮጀክቱ እየተከናወነ የማሽን ግዢ ላይ ነው ያለ ነው ስለዚህ እነዚህ አባላት ምናልባት ወደፊት አባላት በተለያየ በተፈጥሯዊን ሆነ በሰው ሰራሽ ምክንያት የአባላት ሀብት ቢቀንስ በዘላቂነት ማህበሩ ልማቱን ዘላቂ ልማቱን እንዲያስቀጥሉ የሚያደርግ ገቢ የሚያመነጩ ናቸው ማህበሩ መሰረቱን እያሰፋና ህዝባዊነቱን እያረጋገጠ መምጣቱን ያነሱት ዳይሬክተሩ በቴክኖሎጂ አጠቃቅምና ሀብት ልማትን በማሳደግ ረገድ ለውጥ መመዝገቡን ገልጸዋል ፕሮጀክት የምናስፈጽምበት ተቋም እየሆነ የመጣና መሰረቱን እያሰፋ ህዝባዊነቱን እያረጋገጠ ከጥቂቶች ወደ ሚሊዮኖች እያደገ የሚገኝ ማህበር አድርገነዋል በተለይ በቴክኖሎጂ አጠቃቅም የአርፒን በመጠቀም እንደገና ዳታቤዝ በመመዝገብ አባላቱን በዳታ ቤዝ በመመዝገብ የዙም ቴክኖሎጂ በመጠቀም ስብሰባ ለመጥራት ከስምንቱ ማስተባበሪያዎችን እዚህ መጥራት አያስፈልግም በዚህ ዙም ቴክኖሎጂ የምትጠቀምበት ሁኔታ መፍጠር እዛው ሳለ ደግሞ ሰራተኛውን የመፈጸም አቅሙን ለማሳደግ ወደ አምሳ ሰራተኞች በአሁኑ ሰዓት ሳውዚስት ፍሎሪዳ በፕሮጀክት ማኔጅመንት እና በኢንፎርሜሽን ቴክኖሎጂ ሁለተኛ ድግሪያቸውን እየተከታተሉ ነው